ጥቅምት 24 ቀን 2013 ዓ.ም ተመረጠ የትግራይ ክልልን በማስተዳደር ላይ የሚገኘው የህዝባዊ ወያኔ ሐርነት ትግራይ ህወሃት በአካባቢው የሚገኙ የመከላከያ ሰራዊት ሰሜን እዝ ላይ ጥቃት በማድረስ ክስ የሚያቀርብበት የፌደራሉ መንግስት በአካባቢው ህግ የማስከበር ዓላማ ያለው ነው ያለውን ኦፕሬሽን ወይም ጦርነት ማወጁን ተከትሎ ዳግም ጥሪ ከተደረገላቸው የቀድሞ የሰራዊቱ መሪዎች መካከል አንደኛው ናቸው ሌተናል ጀነራል ባጫ ደበሌ። ጀነራሉ ከዶችቪሌ ጋር በነበራቸው አጭር ቆይታ ከመከላከያ ሰራዊቱ ተገለልኩ ያሉበትና ዳግም ጥሪን ተከትለው የተሰማቸውን ስሜት እንዲገልጹታል። ከመከላከያ ሰራዊት እድሜ ደርሶ መውጣት ስለሚገባኝ አይደለም የወጣው። በመከላከያ ውስጥ እንደኔ አይነት ሰው መኖር የለበትም የሚል ውሳኔ አስተላልፎ በዛ ውሳኔ መሰረት የሆነ ፖለቲካል ሽፋን ሰጥቶት ወጣው። ይሄ ጥሪ በሚደረግበት ጊዜ ደግሞ ለኔ ጽድቅ ነው። የተባረከ ሰው ነው እንደዚህ አይነት እድል የሚያገኘው። ለኔ መባረክ ነው ብዬ ነው የማስበው። እግዚአብሔር ያደረገው ነገር ነው። አገር ሲጠራ በትልቅ ወኔና ጀግንነት ጥሪውን ተቀብለህ የሚገባው መስዋዕትነት መክፈል ነው። ህዝቦች የሚደሰቱበትን የሚፈልገው መስዋዕትነት ከፍለን ወደዚህ ደረጃ እንመጣለን ብዬ አስባለሁ። በከፍተኛ ደስታ ነው የተገበርኩት። የኮቪድ-19 ወረርሽኝ ተጽዕኖው በኢትዮጵያ መከሰቱን ተከትሎ ምርጫ በአማራጭ የህግ ማዕቀፍና በአብላጫ የፖለቲካ ፓርቲዎች ይሁንታ መራዘሙን ያስታወሱት ጀነራል ባጫ ከዚህ ቀደም በትግራይ የተደረገው ምርጫ የሀገሪቱ ህግ ማዕቆ ብለውታል። አሁን ላይ መንግስት ወደ ወታደራዊ እርምጃ የገባውም በአስገዳጅ ሁኔታ መሆኑን በማስረዳት ወታደራዊ እርምጃ ሁሉም አማራጮች ካለቁ በኋላ ነው ያንን የምትወስደው። ስለዚህ የኢትዮጵያ መንግስት ህግ የሚፈቅዳቸው አስተዳደራዊ እርምጃዎች፣ ኮንስቲቱሽናል የሆኑ እርምጃዎች እየተወሰዱ ነው የነበረው። ምርጫው በሚደረግበት ጊዜ ምርጫው እንዳልተደረገ የሚቆጠር ተቀባይነት የሌለው ዋጋ የማይሰጠው መሆኑ ሁሉም የምክር ቤቱ አስወግዶታል ማለት ነው። ይሄ ልዩ ኃይል በሚገነባበት ጊዜ ልዩ ኃይሉ ለኔጌቲቭ ስራ ነው የተዘጋጀው ተብሎ አይባልም። ሌሎችም ክልሎች እንደዛ ስለሚያደርጉ ማለት ነው። መከላከያ የማይገባባቸው ቦታዎችን እነሱ በራሳቸው ኃይል ያን ያደርጋሉ የሚል እሳቤ ነው የተወሰደው። ወደፊት ይሄ ህግ ይወጣለታል እሱ። ሆኖም ግን ይህን ሰራዊት አደራጅተው በዚህ ደረጃ ላይ መሄዳቸው መታመም ነው። የእነሱ ልዩ ኃይል ሰራዊቱ ለመምታት የእብድ ውሳኔ ያስተላልፋሉ ብሎ የገመተ ሰው የለም። መታመም አንድ ነገር ነው፣ እብደት ነው። በ24 የትላንትና ሳምንት የጀመሩት ሰራዊቱን የማጥቃት ኮታንኮት ባዶ እጅ ያለውን ሰው እናያጠቁ ሰራዊቱን አይደለምና ያን የማድረጉ ጉዳይ ወደ መቃብር የመግቢያቸው መጀመሪያዋ ነው። ስለዚህ መንግስት እርምጃ መውሰድ አልነበረበት ብሎ ለሚል ሰው እነሱ እኛ ያለውን ተቀበሉ ነው። መደራደር የሚባል ነገር የለም። እነሱ ባይዘው ወይ ጠቅልዬ እበላሃለሁ ወይ ጠቅልህ ትበላኛለህ እንጂ ዊንዊን የሚባል ነገር የለም። ፖለቲካ ደግሞ ዊንዊን ነው። የሚሉት ነገር ምንድን ነው? የአብይ መንግስት ህገወጥ መንግስት ስለሆነ ከስልጣን ወርዶ ሌላ የአደራ መንግስት ተቋቁሞ ያስረክብ ነው። ጦርነቱ መስዋዕትነት የሚያስከፍል በመሆኑ አሁንስ የድርድር ሁኔታዎችን እንደ አማራጭ መውሰድ ይጠበቅ ይሆን? ለጀነራሉ ያቀረብንላቸው ጥያቄ ነው። ድሮ አመራር የሌለው ጀነራሎቹ አልቀው በራሱ የተዳከመን ሰራዊት አግኝተው አፍርሰዋል። ሁላችንም ተዋግተን ያን ሰራዊት አፍርሰናል። የደርግ ሰራዊት በዚህ መንገድ በራሱ መሪውን የበላ ጀነራሎቹን የገደለ ውጊያ መምራት የማይችሉ ሰዎች ያሉትን ሰራዊት ስላሸነፉ ዛሬም ሚሊሻና ልዩ ኃይል መደበኛ ሰራዊት እናሸንፋለን ብሎ ነው የወሰኑት። ማን ጋር ነው የምትደራድረው? የትግራይ መንግስት የለም። ሬሳችን ላይ ጨፍሩ ወላ ሬሳችን ራቁት አድርጉ። መስዋዕትነት ነው። በጀግንነት ተሰውተዋል ወታደሮቻችን። የኢትዮጵያን አንድነት ለማስቀጠል ወደር የሌለው መስዋዕትነትን ከፍለው። ስለዚህ መስዋዕትነትን ፈርተ ድልን ፈልገህ የለም። መስዋዕትነትን ፈርተ የኢትዮጵያን ሰላም ፈልገህ አይኖረም። ጥቅምት 24 ቀን 2013 ሌሊት ውጊያው ሲጀመር ጦርነቱን ቀስቅሰዋል ተብሎ በሚከሰሰው ህወሃት ተወስደዋል የተባለውም የሬዲዮ ግንኙነትን በማቋረጥ የተዋረድ ወታደራዊ ግንኙነትን መበጠስ ነበር ብለዋልም። እነሱ ኢትዮጵያ ሰራዊት ሴንተር ኦፍ ግራቪቲ ብለው የመረጡት ሬዲዮ ኮሚኒኬሽኑ ነው። ከላይ እስከታች ድረስ ያለውን ኮሚኒኬሽን መቁረጥ ነው። ይሄን ከቆረጥ ያዘጋጁት ሚሊሻ ነው፣ ልዩ ኃይል ነው፣ አዲስ ነው። ስለዚህ የኢትዮጵያን ሰራዊት ሊተጋገዝ ስለማይችል ወደ እነሱ የኃይል ደረጃ ያወርዱታል ማለት ነው። ከባድ መሳሪያዎቹን አይጠቀምም። ይህን ነገር በምን ደግሞ አጠናከሩት? የማፈን የመግደል ስራ የሚሰሩ ደግሞ እዛው አሉ። በሽምግልና ደግሞ ከሰራዊቱ ጋር ትጥቅ ፍቱ እያሉ ሽማግሌ የላኩ የሚሰሩ ደግሞ ተለይቷል። ሲደርሱ የተሳሳቱን ነገር የሰራዊቱን ምንነትና ጥንካሬ ከግምት አላስገቡም። አንደኛ እሱ ነው። ሁለተኛ
ይሄንን የሰሜን እዝ እንደዚህ በሚደረግበት ጊዜ ሌላው እዞች እንደሆነ ሊያደርግ የሚችለው ኢንኬዝ ውጊያ ከተጀመረ የመንግስት ዝግጅትንስ እንዴት እንመክራለን ብሎ ውሳኔ ላይ አልደረሰም። እነዚህን ያነሳሁልህን ጥያቄዎች ቢመልሱ ኖሮ ውጊያው ነው የሚመክሩት፣ ሰራዊቱን አይነኩት። ተሐድሶ በሚል በዳንሻ ዛላምበሳና የአራተኛ መካናይዝድ ክፍለ ጦር የሚገኝበት ከውሃ ላይ የግብዣ መድረክ በማሰናዳትም አዛዦች መታፈናቸውን አነሱ። የሰሜን እዝ ምክትል አዛዥ አዛዡ ታሞ በሚወጣበት ጊዜ ጀነራል ድሪባ ታሞ ነው የወጣው፣ ስትሮክ ነው። እሱ ሆስፒታል ሲገባ ምክትሉ ነው ይዞ የቆየው። ይሄ ምክትል ሲጠራ አልሄደም ወደ ግብዣው ስላለብኝ ብሎ፣ ምናልባትም ገምግሞ ሊሆን ይችላል እሱ ጠርጥሮም ሊሆን ይችላል። ልክ ሁሉም ግብዣቸውን ጨርሰው ወደ ቤት ሲሄዱ ሌሎቹን አመራሮች አፈኑ። ለምሳሌ ያክል ኑሩ ታፈነ፣ ጀነራል ኑሩ የሀያኛ ክፍለ ጦር አዛዥ፣ የ11ኛ ክፍለ ጦር አዛዥም ታፈነ። ቤታቸው ሲገቡ ጠመንጃ የላቸውም፣ ጠመንጃቸው ግምጃ ቤት ነው ያለው። የሁሉም ስታፍ ጠመንጃ የሌለ ወታደር ምን ታደርጋለህ? ዋርዲያ የነበረውም በለው ገቡ። እጅ አልሰጥም ብሎ ሲታኮስ እንደነበረ አውቃለሁ። ምክትል አዛዡ ይሙት ይኑር ሁኔታ አይታወቅም። እሱ የሀያኛው ክፍለ ጦር አዛዥ ጀነራል ኑሩ ታፍኖ ያስተላለፉት መልእክት ግን ሰራዊቱን ለውጊያ አነሳስተውታል ተብሏል። በተከፈተ ውጊያም የደረሰው ጥፋት አስከፊ ተብሏል። ኪሳራ ምናምን የሚባለው ገና ወደፊት በደንብ የሚታይ ካልሆነ በስተቀር ይሄን አክል ተጎድተዋል፣ ይሄን አክል መስዋዕትነት መጥቷል የሚለው ነገር ማግኘት አትችልም። ምክንያቱም አንድም የምታገኘው በመገናኛ ነው። አሁን እዛ አካባቢ ስልክም አይሰራም መገናኛም አይሰራም። የእኛም የነበረውን መገናኛ እኛም ቀይረናል፣ በሌላ ነው የምናገኘው። ውጊያ የተከፈተበት ቦታ ላይ ደግሞ ገና አልተደረሰም። እንደገና ተደራጅቶ ነው እያስገባን ያለነውና ሁኔታው እንደዚህ ነው የነበረው። ምናልባት ግን የፌዴራልና የትግራይ ክልል በሁለቱ መንግስታት መካከል የተጀመረው አተከሮ ዋል አደረ ብለዋል እና ይሄኛው ግብዣ የተባለው መድረክም ሲዘጋጅ መጠራጠር ለምን አልተፈጠረም ነበረ? አሁን ያለው ውጥረት የሚታወቅ ስለሆነ የተለመደ ነገር ነው። እንደዚህ አይነት ነገር ተሐድሶ ነው ሲባል ግንኙነቱን ወደ መጥፎ ደረጃ ላለማድረስ እንደዚህ ያደረጉ የሚል ነገር እንዳይፈጠር ልካለሁ። ያን ያክል ስትሪምሊ ተጠራጥረህ እንደዛ አይሆንም። ሁለተኛ በሁለቱ መንግስት መካከል አይደለም አሁን ችግሩ ያለው፣ በኢትዮጵያ አንድነት ፈላጊዎች እና ኢትዮጵያን በሚበትኑ ሰዎች መካከል ያለ ልዩነት ነው። ይሄ ደግሞ በኢትዮጵያ ሕዝብና ጁንታ ቡድን መካከል የተደረገ ነገር ነው። ይሄ ዝም ብሎ የፖለቲካ ጨዋታ አይደለም። በአብይ መንግስትና በትግራይ መንግስት መካከል የሚባል ነገር የለም። እንደዚህ ወርዶም መቀመጥ የለበትም። እሱ ከሆነ ሁለቱን አስወግደ ኢትዮጵያ ለምን አታስቀጥልም? ይህ አይደለም። የሰላም ጥሪም ከኦፕሬሽኑ በፊት መጀመር የነበረበት በመሆኑ ወደዛ መመለስ እንደማይቻል ተገልጿል። ቀፎውን ነካ፣ ንቡ ከተነሳ በኋላ ንቡን ወደ ቀፎ መመለስ አትችልም። ንቡ የሚፈልገውን ነገር ካደረገ በኋላ ነው ወደሚፈልገው ቀፎ የሚመለሰው። ስለዚህ ይሄ ኦሮማይ የምትመልሰው ነገር አለ። የሚፈልጉ ሰዎች ዝርዝራቸው ተቀምጦ እጅ ሲሰጡ ያኔ ሰላም ይፈጠራል። በአገር አንድነት ላይ የመጣን ነገር በድርድር አትፈታም። የኤርትራ ጦር ጣልቃ ገብቷል የሚል ክስ በትግራይ ክልል መንግስት መቅረቡን በተመለከተም ውንጀላው ያደርጋሉ ነው። እነሱ ከግብፅ ጋር አይደለም አሁን እየወጉን ያሉት በአንዳነት ነው። እነሱ የሚያደርጉትን ነው የኢትዮጵያ መንግስትም ያደርጋል ብሎ የሚሉ ፈቀድንም አልፈቀድንም እነሱ ቢገቡ እውነት አላቸው። እንዴት ነው እውነት የሚኖራቸው? ይሄ ምሽግ ያለውን የኢትዮጵያን ህጋዊ ወታደር ህጋዊ ሰራዊት ከመቱና ከምሽጉ ካስወጡት በኋላ የሚመጣው ማን ነው? ከኤርትራ መንግስት ጋር ሳይጋጭ ግጭት የፈጠረ ቲፒኤልኤፍ ነው። ስለዚህ የኤርትራ ሰራዊት ይሄን ለመከላከል ወደ ምሽጉ ቢገባ ወንጀል አይደለም፣ ራሱን ለመከላከል ማለት ነው። ግን አላደረጉትም። የጦርነቱ የማለቂያ ጊዜ ቅድን ከመግለጽ የተቆጠቡት ጀነራል ባጫ ደበሌ ጊዜው አጭር ይሆናል ከማለት ውጪ ዝርዝሩን ለመግለጽ አልወደዱም። ውጊያው ግን በታቀደለት መንገድ እየሄደ ነው ሲሉ መግተዋል። የምታምነኝ ከሆነ አንድም የሚናገሩት ነገር እውነት የላት። ቅድም ብያለሁ፣ አባይ ተሽጠዋል ብሎ የለም። በወረቀት የተሰራ አይሮፕላንም ሶሻል ሚዲያ ላይ አይቻለሁ። ስለዚህ የላቸውም አላደረጉም፣ ውሸት ነው። ይኸውልህ የመጀመሪያው ሁመራ ነበረ መያዝ ያለበት፣ ሁመራ ተይዟል። ከሁመራ ደግሞ ወደ አዲጎሹ እየመጣ ነው። ምናልባት ዛሬ አዲጎሹ ገብቶ ሊሆን ይችላል። አበቃ፣ የመጀመሪያው የውጊያ ምዕራፍ ይሄ ነው። ይሄ አብቅቷል። የሚቀጥለውን የውጊያ ምዕራፍ ደግሞ እናያለን። ይሄ ይቀጥላል። ጠቅላላ ትግራይ ነፃ ያወጣል ማለት ነው። ክቡራን አድማጮች፣ በሰሜን የሀገሪቱ ክፍል እየተካሄደ ያለውን ወቅታዊ ሁኔታን በማስመልከት ከጀነራል ባጫ ደበሌ ጋር ዶችቬሌ ያደረገው ቆይታ ይህን ይመስል ነበረ። ስዩም ጌቱ ነበርኩ። ጤና ይስጥልኝ።